እንገኛለን ውድና የተከበራችሁ ዩቲዩብ ተከታታዮቻችን እንግዲህ ዛሬ በገጠር አካባቢ ዘለቅ ብለን ነው የምንገኘው የገጠር ሰርግ ምን ይመስላል እንዴት ነው ምናምን የሚለውን ብዙዎቻችሁን ያው ተውስታ ለማጫር እንደዚህ አይነት ሁኔታዎችን ነው ያያየን ያለነው እንግዲህ የምታዩትኝ የሙሽራ የመጀመሪያ እንግዲህ ያው ልጅቷን አጥቶ የሚያስገባበት የተወሰነ የመጨጓያ ጊዜ ማለት ነው አይደል ማጉል ያው እንግዲህ እዚህ የምታዩትኝ ሁኔታዎችን መመለካከት ትችላላችሁ እቺ ቤት እንደብላ እንደተሰራች ምናምን ምናምን በተለይ ደግሞ ያው በገጠር የተዳራችሁና የገጠርን ባህል የምታውቁ ሁላችሁም ታውቃላችሁ እዚች ላይ እንግዲህ በቀጥታ ሙሽራው ሙሽራይቱን ይዞ መጥቶ አንዳንድ ጊዜ አስገድደው በግዴታ እዚህ ገፍትሮ በማስገባት ምንም አይነት የክፍያ ጥያቄ ሳትጠይቅ የምትገባበት አጋጣሚ አለ እንዳልደረሱ መስለው ወይም ደግሞ ሌላኛው መግቢያዋን በሩን ካወቀችው የተወሰነ ብር የመግቢያ የሚባል ነገር አለ እንደ ባህሉ ይሄን ባህል ጠይቃ የመግቢያ ተሰጥቷ ትገባለች ማለት ነው እንግዲህ እቺን በሯን እስኪ ዋቴ ምን እንደምትመስል ያው እንግዲህ እዚች ውስጥ ነው እንግዲህ የሚገቡት በቀጥታ ከገቡ በኋላ ውስጧን ደግሞ ላስጎብኛችሁ አረ በጣም ይገርም ነው ትልቅ ቤት ነው እንግዲህ ያው የመጨጓ ኑሯቸውን የሚያደርጉበት ይመስለኛል ስለዚህ እዚህ ሙሽራው ያው በቀጥታ ሻወር ወስዶበታል ይህ ደግሞ ያው እንደ ባህሉና እንደ ደንቡ ስለሆነ የኔ መሰለ ነው እንግዲህ እቺን የምታስታውሷት ካላችሁ የትውስታ እንትናችሁን ቀሰቀስኩ ማለት ነው በጣም ተወዱታላችሁ ብዬ አስባለሁኝ ኩሉን ሲኳኳሉ ኩል የሚባለው ነገር ህይወቴኝ ኩል እንዴት ይኳኳላሉ ሁኔታው ምን ይመስላል የሚለውን ደግሞ በቀጥታ አብረን እነሱ ጋር መከታተል እንችላለን ተከታተሉ እያንዳንዳቸው እንግዲህ መኳኳል ይችላሉ ማለት ነው እንግዲህ እዚህ እንደምታዩትኝ የኩል መኳኳሉ ፕሮግራም ጀምሯል እየተኳኳሉ ነው የሚገኙት ቀድም ላይ ለተውስታ ያከል ያችን ቀለሷን አሳይቻችኋለሁ ጎጆዋ ምን አይነት ተግባር እንዳላት አሁን ደግሞ እነሱ በቀጣ ተኳኩሎ ሲጨርሱ ወደ ሙሽሪት ቤት ይሄዳሉ ማለት ነው ከዛ በኋላ ሙሽራዋን ይዘው ይመጣሉ በተለይ ያው በገጠር ሰርግ በተዳርኩኝ በጣም ደስ ይለኝ ነበር ይያላችሁ ኮሜንት ላደረጋችሁ ሁላችሁ እንግዲህ እዚህ በጣም ያው መልካምና አቋም ያላቸው ብዙ እዚሁ የገጠር ልጆች አሉን ችግር የለም እነሱ ደግሞ ለተዳር የፈለጋችሁ አድራሻችሁ መላክ ነው በቀጥታ እኛ እዚሁ እናጋባለን አይደለም እናንተ ብቻ ፈቃደኛ ሆናችሁ ነው ስለዚህ በጣም ጥሩ ያው እንግዲህ ዛሬ ያጋጣሚ ሆኖ ደላ የሚባል አካባቢ ነው ያው ራያ ቆቦ ለፍ ብሎ ስንወጣ ደላ የሚባል አካባቢ ነው እንግዲህ የምገኘው ስለዚህ ይሄን ፕሮግራም ለእናንተ ያካፍልኳችሁ ስገኝ በታላቅ ደስታ ነው እንግዲህ እስኪ ቀጥ በል እስኪ የተኳልከውን እንየው አረ ገና ጅምር ነው ይሄ ገና አላለቀም ማለት ነው ያያችሁ እንግዲህ የውኩሉ ሙሽራውማ ታዩትኝ ሙሽራው ይሄ ነው የምታዩት ማለት ነው ሙሽራው ከሌሎቹ ሚዜዎቹ የሚለየው ሁሉም ኩል ይቀባሉ ቢሆንም ግን እሱ በዚች ባሰራት ይሃብል ይለያል ማለት ነው እዛ አካባቢ በቅ ሲሉ ሙሽራው ይሄ ነው እያሉ የሙሽሪት ቤተሰቦች በጉጉት እሱን ይመለካከታሉ ማለት ነው ያው መለያም የሆነው እሱ ነው የቀሩቱ ያው ኩል ይኳላሉ እንግዲህ እዚህ የምታዩትኝ ያው ሁላቸውም በጣም ተደግሰው ሸብረብ እያሉ ይሄ ደግሞ ስርሚዜው ነው ባላንጋ ተመታችሁ የምታውቁ ይቻ አላንጋ ትባላለች አይደለ አላንጋ ነው የምትባለው ወንድም አዎ ስለዚህ በዚች ተገርፋችሁ የምታውቁ ደግሞ ትውስታችሁን ቁጭ ቁጭ አድርጉልን ይቺ ያው ሙሽሪት ምናልባት አስቸግራለሁ ምናምን ምናምን አንዳንድ ነገር ካለች በዚች ነው የምትዳኘው ማለት ነው አዎ እና እንግዲህ ይሄን ይመስላል እየተመለካከታችሁ ይሄ ተጀመረ ልጅ ደግሞ ሲያልቅ እንግዲህ ምን እንደሚመስል ታዩታላችሁ ኩሉ እንዴት ያምርበታል አያምርበትም የሚለው እናንተ ኮሜንት ታደርጋላችሁ ማለት ነው አዎ እንግዲህ እዚህ ኩሉን እየኳለ ያለው ልጅ ደግሞ ራሱ ተኩሏል ሰው ኩሎት ይሁን ራሱ ኩሎት ይሁን እንግዲህ አላወቅኩም ማን ነበር የኳለው እንደሚል ባለሙያው ሌላ ሰው ነው የኳላ አዲስ ይሄኛው ነው የኳለው ሁሉም ባለሙያ ያለው ይሄም ያው ኩለውት ነው አሁን ሰው እየኳለ ያለው ለመኳል የፈለጋችሁ እንግዲህ አድራሻውን እናስቀምጣላችኋለን እንግዲህ በነገራችን ላይ አፋር ነው ብላችሁ እንዳትጠራጠሩ ያው ንጹህ አማራ ነው ቢሆንም ግን ጸጉሩን ያሳደገው ስለዚህ አሁን ያው የቅድሙና ያሁኑ በጣም ይለያያል ኩሉ በጣም ሂዶበታል ማለት ነው ያምራል እንግዲህ ይሄን የመሰለ ውብና ተናፋቂ ባህል ነው እየጋበዝኳችሁ ያላት ብዙዎቹ ደግሞ ያው እዚህ የምታውቋቸው ወንድሞቻችሁ የሆኑ እንዲሁም ደግሞ አብሮ አደጎቻችሁም ሊሆኑ ይችላሉ ረከሌን አይቼዋለሁ ምናምን ምናምን እያላችሁ ትውስታችሁን መቀስቀስ ትችላላችሁ ማለት ነው ይሄ ልጅ እንግዲህ ከመጀመሩ በፊት ህይወቴ
አሁን ደግሞ ከተቋለው በኋላ ያለው ልዩነት ምን ይመስላል የሚለውን ታስቀምጣላችሁ። አዎ በርግጥ ያው በርግጥ መልከኛ ነው ቢሆንም ግን ደግሞ ያው መልኩ ለመጨመር ነው እንግዲህ እንደባሉ ሴት ተቀባብታ ምናምን እንደምትወጣው ወንድም እንደዛ